አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ምርጦቼ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ ሁሉ ሰላም ሁሉ መልካም አለውላችሁ ምርጦቼ ዛሬ አንድ ነገር ላስቸግራችሁ ነው እሱም ደግሞ አንድ ልጅ ከዛሬ 3 አመት እናይ ተዋወቅ ነው እቺ ልጅ ከተዋወቅኩት ቀን ጀምሮ ጀስቲኔ እንደ እህቴ እንደ ታላቄ እንደ ታናሼ በቃ የስራ ባልደረባይም ስለነበረች በዚህ አጋጣሚ የተለየ ነገርም ውስጤ ተፈጥሮ ማቀም እነት አሁን ላይ ደግሞ ይሄርኩ ልጅቷ ማን ቦታ ገብታለችና ምን ማድረግ እንዳለብኝ በጣም ጨንቆኛል በጣም ከመነግራችሁ በላይ ስፔሻሊ በዚህ ሳምንት ውስጤ ራስ ተበትኖልኛልና ያኔ ያሎኔ ቦታ ያሎኔ ነገር ያወሮት ነውና ያሎኔ ነገር ያረኩት ነው ምን ማድረግ አለብኝ እኔ ግራ ገብቶኛል እኔ ግን እንደ እህቴ እንደ ወንድሜ በቃ ማለት እንደ ሴትም እንደ ወንድም ነው የሚያት ምክራቱም እኔ ሲቸገረም እነግራት ነበር እና አክልም ደግሞ ስለ ፍቅር አንድም ቀን አውርተነምና አናቀምና እኔ ማቆ እሷ ፍቅረኛ እንዳላት ነው ፍቅረኛውን የዛሬ አመት አከባቢ ነው የተለያዩት ፍቅረኛው ደግሞ ጎድኛዬ ነው ቢላየም እኔ ግራ ገብቶኛል አሁን ደግሞ እሷ አንተን ወዳለው ወብላ ለወንድሞቿ ለይቶቿ እማትናገሩ ለሁሉም ነው የምታወራው እኔ ጨንቆኛል ለይቶቹ ወንድሞቼ የምትመክሩኝ ካለስቲ በጣም ጨንቆኛል በጣም ከምነግራችሁ በላይ ምን ማድረግ አለብኝ እኔ ግራ ገብቶኛል እነት እንደዚህ አይነት ነገር እኔ ገጥማል በያስበው ያላቆም ይቶቼ ወንድሞቼ የማይወዳችሁን ሰዎች እነተኛም ስነግራችሁ ለምንድነው ማሰሙት አኔ እነተኛ ነገር ነው የነገርኳት እኔ ይቴ አንቺ አሁንም ይቴንስ አሁንም ወንድሜንስ ምንም የለየ ነገር ላንቺ የለኝም እያልኩ አሁን ላይ እኔ ይቴ ብዬ ከጠሮት የባሰ ነው የምታለቅሰው የባሰ ነው ሌላ ነገር ነው የምታረጋው እኔ ግራ ገብቶኛል እስቲ ይቶቼ የምትመክሩኝ ነገር ካለ እኔ ለሷ ምንም አይነት ነገር የለብኝም ምንም እኔ ኖርማል ነኝ ምንም አይሰማኝም ማለት እ ሴቶና የተለየ ከነጾታ የተለየ ነገር ራሱ አይሰማኝም just ኢቴናት በቃ ኢቴናት በቃ ጥሩ መካሪናት ነው ማለት ሌላ ነገር አይችም አላቆም ወነተኛ ነገር ነው የተናገርኩት ያለው ወይ ማሽቼ ምናምን አይደለም በጣም ግራ ገብቶኛል ማረጎ ነገር ምን ማረግ አለብኝ እስቲ ያን ነገር ንገሩኝ እናንተ ላይ ብደርስ እኔ ወነት እንደዚህ ሆኛ ይሆናል ብዬ ማላስብም ማለት እኔ ጭንቅላት ሌላ ሰው ጋር ነው ያለው እሷ ጋር አይደለም እስቲ የምትመክሩኝ ነገር ካለ እስቲ ምከሩኝና እስቲ አንድ ነገርም ወይም ደግሞ እንንጃ ማለት የሆነ የሚወስነው ነገርም ደግሞ ለወስንና እስቲ እናንተም ደግሞ እቺ ልጅ ወይም ደግሞ ለኔም ደግሞ አትሆንም አንደኛ ለኔ አትሆንም ሁለተኛ ደግሞ እኔም ለሷ አልሆንም አንደኛ እኔ ለሷም አልሆንም በሚክናት እሷ ታላቄ ናት በእድሜም ትበልጠኛለች ምን ማድረግ አለብኝ እቺ ልጅ እኔ ምንም ማድረግ አልችልም እኔ ለሷ ታናሽ ነኝ እሷን ደግሞ መውደድ አልቻልኩም እሷን መውደድ ካልቻልኩ ደግሞ ነሌ ነገ ሌላ ሴት ነው ማገባው ነው እሷ ያለች ሁነታው ነው ራሱ በጣም አሁን ቅርብ ጊዜ ራሱ አሁን ደውላልኝ ነው ይሄን ቪዲዮ ለመስራት የተነሳው ተደበችኝ የሌለ ነገር ወንድሟ ትናንት ደውሎልኝ ሰደበኝ እይቴ ለምን እንደዛ ተረጋል እኔ ምንም አላረኩም ምንም ያረኩ ነገር የለም እኔ ታላቅ እይቴ ናት ምክንያቱም በእድሜም ትበልጠኛለች በጣም ነው የምትበልጠኝ በእድሜ ከራሴ በላይ ነኝ እኔ እንደ እሺ ሞደር ካልቻልኩስ ምን ማረግ ያለብኝ ነው አንተ ማትኖርም እይቴ አንተ ማትኖርም እይቴ ተጎድታለኝ ወንድሙ ትናንት እሷ ዛሬ ደውላ ያለቀሰች ነበር እስቲ ምን ማረግ ያለብኝ እይቶች እዚህ ጋር ወንድሞች ይሄን ቪዲዮ የምትሰሙ ጥፋቴ ምን ጋር ነው እስቲ እውነት ነው የተናገርኩት አሁንም ወንድሜ ና እይቴ ናት የተለየ ነገር የለኝም ለሷ እውነታ ነገር ይሄ ነው እሷ ጋር ጃው ኢንሻአላ በግ ከቻልኩት እሷን ማቀርባለሁ ታውራ ቪዲዮ ላይ ላቀርብሽ ስራት እንበያለችኝ ምን ማድረግ አለብኝ እንሽ ቦክስ ተጨናነኩ እነት እኔ ቀልቤ እሷ ጋር አንድችም ነገር የለችም እቺን አክልምት ማለት ታላቂ ሆነ በቃ ታላቂ ናት በእድሜ እንደምትፈልጠኝ ነው መውደድም አልቻልኩም ዳንስ እንደው በእድሜ ታናሽ ብትሆን ያ ዳንስ ያን እየተጠጋውትን ቢሄድ ለወዳ ይችላልው ግን አልቻልኩም አሁን ራሴን ያሳመንኩት 3 አመት ራሴን አሳመንኩት ታላቄናት እይቴናት አማካሪናት ብዬ ነው ግን እሷ አሁን ሌላ ቦታ ላይ ያለችው ምን ማድረግ አለብኝ እስቲ እህቶች እኔ ግራ ገብቶኛል እስቲ የምትመክሩኝ ካለ የምትሳደቡኝ ካለ ለስድቦም አይደለም
ኡነታ ነገር ነው ያቀረብኩ ያለው ኡነታ ነገር ወይም ለሌላ ነገር ፈልጌ አይደለም ይሄ ቪዲዮ ምናልባት አንድ ሰው ቢያንስ ጥሩ ምክር ከሰጠኝ ብዬ ነው እንዴ ምናልባት እሷን ህይወት ማተፈብበት ካለ ወንድሞቿ ጋር የተጣላው ነው አሁን ላይ ኢቴ አንድ ነገር ከሆነች አንተ ደለቅም ብሎኛል የምር ኡነታ ነገር ነው የተናገርኩ ያለው ኡነታ ነገር አቀርባቸዋለሁ ሁሉንም ከቻልኩት በጣም ግራ ገብቶኛል ማለት እኔ እሷን መውደድ አልቻልኩም ምንም አልቻልኩም በቃ አንዳንዴ ከሴት ልጅ ለካ እድሜ ከበለጠች እኮ በማለት ምንም ለምንም አታስባትም እና ምን ማረግ አለብኝ እኔ ምንም ማረግ አልቻልኩም ሁነት ግራ ነው የገባኝ አሁን ደግሞ እንተና ልጅ ነው ያወራየለው እኔ አንቺን እቴ ነሽ ብዬ ስነግራት አይደለም እቴ እንደተለኛለ ብላ ነው የምትቆጣኝ የባሰ ነው ባለፈው ከስራ ወጣ አልሰራም ብላ ወጣ እንደገና ለምን የስራ መልስ ተመለሽ ስሪ ብያት ነገርኳት አለ ምን ማረግ አለብኝ ምን ማረግ አለብኝ እንዴ በማላቆስ ነገር ከይቱ ከወንድማ ጋር መጣለት ምን አይነት ግዜ ላይ ደርሰናል ምንድነው እንደዚህ እኔ ቀልቤ ሌላ ሰው ጋር እሷ እኔ ጋር ምን አይነት ግዜ ነው ምን አይነት አንገናኝም በቃ በምንም አንገናኝም እሷ ጋር የሚያገናኝ ነገር ምንም የለም በፍቅርም በምንም አንገናኝም በእውቀት ከኔ የበለጠ ያላት ከኔ የበለጠ አማካሪ የነበረች ከኔ የበለጠ ማለት በፊትም ተመራለች ትምርትም ግራ ገብቶኛል እይቶቼ ወንድሞቼ እንዳንተ ምክር ፈልጋለሁ እዚህ ጋር እስቲ ይቅርታ ከተናደጀን ያወራሉት ምክንያቱም በጣም የማይሆን ነገር ነው ያለችኝ በጣም ነው ያናደደችኝ እኔ እንጃ ማለት ስለተወደድኩ አይደለም ስለተወደድኩ ተሰምቶኝ አላቅም እሷን መውደድ ስላልቻልኩ ብቻ ነው ግራ ይገባኝ እሷንም ወድበት መንገድ ደሞ ወይ ደሞ መርፈት ፈልግልኝ ነው ወይ ደሞ የተለየ ነገር የምትሉኝ ከሆነ ከኔ በለጤ እናንተ ናችሁ የምታውቁ እኔ ለሷ ምንም ማለት አይደለም እኔ ለሷ እንደ ወንድሜ ነው የሚያት እንደተነሽ በቃ እንደታለቀ ነው በቃ አማከሬ ናት በቃ ሌላ ነገር የለኝምና እስቲ የምታውቁን ነገር ካለ እውነት እህቶቼ ወንድሞቼ በሚትወዱ በክርስትና በእስልምና በሚታምኑ ታይማኖት እስቲ ይሄን ነገር ንገሩኝና እኔ እውነት ያን ነገር አርገ እሷ ወደ ሚዲያ ያቀርበ አንድ ቀን እውነታውን ነገር አብረን እናወራለን እሷ ያለችበት እጄ ምንም አቀርባታለሁ ግራ ገብቶኛል እውነት በጣም ንግራ ይገባኝ ስፔሻሊ ቅርብ ጊዜ ጀምሮ በጣም ግራ ገብኝ የሚያደርገው ነገር እኔ በፊት ሚዲያ ላይ አላወጣትም ብዬ ነበርና አሁን ግን እየባሰ መጣ ለዛ ይሄን እዚህ ጋር ማቅረብ ፈለኩት ኢትዮጵያ ያስቀየምኩት ምናልባት ትርፍ ከተናገርኩ ተናድጄ ነው ያለውና ንገሩኝ የተለየ ነገር ካወራችሁም ደግሞ ንገሩ ኮሜንት ላይ አስቀምጡልኝ ቀልቤ ሌላ ቦታ ነው እሷ ለኔ ያለቀሰች ነው እስቲ ምን ማድረግ እንዳለብኝ በትግስት ማውርቻታለሁ ለምኛታለሁ ለጎድኞቼም ነግሬያለሁ አንድ ጎድኛ ነበረኝ እሱም የለመናት ነው ወነት ማረጎን ነገር ግራ ገብቶኛል እስቲና ከኔ የተሻለ ዶክተሮች እንጀራዎች የተለያየ ነገሮች እዚህ ስላላችሁ እናንተም ደግሞ ራሳችሁን አሳብ እንድትሰጡኝ ወነት በጣም ለተሰማኝ ያለችኝ በጣም ሳስብ በጣም ለተሰማኝ መጨረሻ አንተ ወንድ አይደለህም እንት ነው ራስህ የለህም ያለችኝ ያ ነገር ነው ያናደደኝና እስቲ እናንተም እህቶች ወንድሞች ምናልባት ተናድጂ ያወራው ስለሆነ ወዳቸው ላይ አከብራቸው ላይ ኮሜንት ላይ አስቀምጡልኝ ባይ